ቁጥር 33 መብራትንም አብርቶ በስውር ወይም ከንቅበታች የሚያኖረው የለም የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ የሰውነት መብራት አይንህ ናት አይንህ ጤናማ በሆነች ጊዜ ሰውነት ሁሉ ደግሞ ብሩህ ይሆናል አይንህ ግን ታማሚ በሆነች ጊዜ ግን ሰውነት ደግሞ የጨለመ ይሆናል እንግዲህ ባንተ ያለው ብርሃን ጨለማ እንዳይሆን ተመልከት ይሄ ነው ዋናው የቤት ስራ ባንተ ያለው ብርሃን ጨለማ እንዳይሆን ተመልከት እንግዲህ ሰውነት ሁሉ ጨለማ የጨለማ ቁራጭ የሌለበት ብሩህ ቢሆን መብራት በደመቀ ብርሃን እንደሚያበራልህ በጭራሽ ብሩህ ይሆናል ይላል ክብር ለጌታ ይሁን ሁለት ብርሃን አለ አንዱ ፀሐይ ነው ሌላው ደግሞ አይን ነው ፀሐይ የዓለም ብርሃን ነው የዩኒቨርስ ጠቅላላ የምድር ብርሃን ናት አይደል ፀሐይ ብትጨልም ምንድን ነው የሚሆነው ዓለም በሙሉ ይጨልማል አይን ያለው ማየት አይችልም ግን ያንድ ሰውነት የሰውነት መብራት ግን ቢጨልም ማለት ይሄ አይኑ ቢጠፋ ወይም ማየት ባይችል የቱ ጋር ነው የሚጨልመው ሰውየው ይጨልማል ያ ግለሰቡ ይጨልማል አንድ ሰው መብራት የሚለኩ ሰው ሊከድነው ነው እንዴ ለምንድን ነው መብራት የሚለኩ ሰው መቅረዝ የሚያበራው ለምንድን ነው ከንቅ በላይ ሊያደርገው ነው ከፍ ባለ ስፍራ ላይ አድርጎ የሚገቡ ሰዎች በብርሃኑ እንዲጠቀሙ ነው ኢየሱስም እሱ የዓለም ብርሃን ነው በራሱ እና ከአፉ የሚወጣው ቃል ሁሉ የእግዚአብሔር ብርሃን ነው ለሰው ሁሉ የሚያበራ ነው ከኢየሱስ የሚወጣ የእግዚአብሔር እውነት የእውቀት ብርሃን እንደተገለጸው የጥበብ ብርሃን የወንጌል ብርሃን ከጌታ ከኢየሱስ ክርስቶስ ወጥቷል እንደዛው እንደ ፀሐዩ ይሄ ለሁሉም ነው ለፈሪሳውያንም ነው ለአሳጥማጆቹም ነው ለወንዶችም ለሴቶችም ነው ለሽማግሌዎችም ለወጣቶችም ለሕፃናትም ነው ለአይሁድም ለአሕዛብም ነው ፀሐይ ወጥቷል ብርሃን በርቷል ከንቅቡ በላይ ከፍ ብሎ ተቀምጧል ችግሩ ግን የሰውነት መብራት ላይ ነው ችግሩ ያለው የዚህ ዓለም አምላክ ሐሳባቸውን ውስጣዊ ማንነታቸውን ያሳወረ ነው ማያዩት እንጂ ችግር ኖሯል ስለዚህ መፈተሽ ያለበት ራስ ጋር ነው አይናቸውን መፈተሽ አለባቸው አዎ እዛ ጋር ያለው ነገር እንዳይጨልም ታማሚ በሆነ ጊዜ ሰውነቱ ሁሉ ጨለማ ይሆናል እንግዲህ ባንተ ያለ ብርሃን ጨለማ እንዳይሆን ተመልከት ይሄን የቤት ስራ መስራት ያስፈልጋል ክብር ለጌታ ይሁን የልብ አይኖች መብራት አለባቸው ከዛ በኋላ ግን በቃ ምንም የጨለማ ቁራጭ ሳይኖር በጥራት ማየት የምንችልበት ብሩህ የሆነ ነገር ማለት የእውቀት ብርሃን የጥበብ ብርሃን እንዲኖር ወይም እንድናይ እንችላለን ማለት ነው እነሱ ግን የአይናቸው ብርሃን ታማሚ ነው ያው እያዩ ማያዩ ናቸው ባጭሩ አይደል ቀደም ብየዋለሁ እውርውርን ቢመራው እንዳለ እንደዚህ ነው የገለጻቸው ጌታ ኢየሱስ ከዛ በኋላ ምን ይሆናል ትዕይንቱ ከህዝብ መድረክ ከብዙ ህዝብ መድረክ ያንን መጋረጃ ይዘጋውና ከዛ ይወጣና የሉቃስ ወንጌል ወደ ግለሰብ ቤት ይወስደናል እና ወደ ማን ነው ወደ ፈሪሳዊው ቤት ይወስደን አሁን ፈሪሳዊ ቤት ምን ነገር ይገጥመን ይሆን ስፔሲፊካሊ በተለይ የሃይማኖት ሰዎች የሃይማኖት መሪዎች አድሬስ ይደረጋሉ ለነሱ የሚሆን መልእክት ጌታ ኢየሱስ ክርስቶስ በግልጽ ይናገራል አሁን ትውልዱ ክፉ ተደርጎ ተወስዷል እሱንም አልተቀበሉትም እሱም የሚመጣባቸውን ነገር በግልጽ እየነገራቸው ነው ያለው በግልጽ ቁጥር 37 ላይ ይህን ሲናገር አንድ ፈሪሳዊ ከርሱ ጋር ምሳ ይበላ ዘንድ ለመኑ ይወዳሉ እንደው ሰው መጋበዝ በጣም ከዚህ በፊት ብዙ የጋበዙ አሉ ሶስት ናቸው ፈሪሳውያን ብቻ ጌታ ኢየሱስን ምሳ ብላ ያሉ የጋበዙ ግብዣ ይችሉበታል ግን እሱ የሚጋብዛቸውን ግን አይበሉ ችግሩ የለም የሱን መብል ቃሉን መስማት የልብ ከሱ ያባቱን ፈቃድ በነሱ ላይ ሲገልጥላቸው ግን ያን አይቀበሉም
ይህንንም ሲናገር አንድ ፈሪሳዊ ከርሱ ጋር ምሳ ይበላ ዘንድ ለመነው ይልና ገብቶም ተቀመጠ። ከምሳ በፊትም አስቀድሞ ባል እንዳልታጠበ ባየው ጊዜ ፈሪሳዩ ተደነቀ። አሁን በቃ መታዘብ ጀመረ። እስቲ አስቡት፣ መሳል ጋብዞ ነው ግን እሱም ከጋበዘ በኋላ በቃ አእምሮ የሚሰራው እንዴት ነው? ትችት፣ በቃ ነገር ፍለጋ። ምን አይነት ክስ ላገኝበት ይችላል? ምን አይነት ስህተት ይሰራል? ቢፈልግ ሲያጣ ሳይታጠብ መብላቱን ቼክ አደረገ እና ፈሪሳዩ ተደነቀ። ለዛውም ተደንቆ እኮ ነው። ጌታም እንዲህ አለው፣ አሁን እናንተ ፈሪሳውያን፣ ፈሪሳዊ አይደል ሰውየው? ሁሉንም ወክሎ በቃ ነው እዛ ፊት ለፊቱ ያለ። እናንተ ፈሪሳውያን የጽዋውንና የወጭቱን ውጪ ታጠራላችሁ፣ ውስጣችሁ ግን ቅሚያና ክፋት ሞልቶበታል። ማቴዎስ ላይ ስስት ይላል ሞልቶበታል ይላል። እናንተ ደንቆሮች የውጭውን የፈጠረ የውስጡን ደግሞ አልፈጠረምን? ነገር ግን በውስጥ ያለውን ምጽዋት አድርጋችሁ ስጡ፣ እነሆም ሁሉ ንጹሕ ይሆንላችኋል ይላቸዋል። አስገራሚ ነው። እንደው እኔ ዝም ብዬ ሳስበው ድግስ አይደል ተጠርቶናል፣ ምሳ እዛው ላይ ገበታው ላይ ባለው ነገር መሰለኝ ምሳሌውንም ራሱ እዛው ላይ የሰጠው። ምክንያቱም እዛው ላይ ምን አለ? ጽዋ አለ፣ ለመጠጫ ያው የሚጠጣ ነገር የሚቀርብበት ጽዋ ይኖራል። ወጭት ደግሞ ዲሽ ነው፣ ሳህን ነው። እሱ ደግሞ አለ እና እናንተ ይሄንን ምን ታረጋላችሁ? ውጭውን ነው የምታጠሩት አላቸው። ስለ ሳህን ነው እንደሚያወራው ብለን ስንል ግን ውስጡ አለና ቅሚያና ስስት። ኦ ስለዚህ ስለ ፊደላዊ ሳህን ቢሆን ኖሮ እዛ ውስጥ ቅሚያና ስስትም ቦታው ነው። ለካ ስለ ራሳቸው ነው የሚነግራቸው። ወጭትና ጽዋ አደረጋቸው እነሱን። ውጭውን ታጠሩታላችሁ፣ ውስጡ ግን ቅሚያና ስስት፣ ቅሚያና ክፋት ሞልቶበታል አላቸው። አስገራሚ ነገር ነው። ይልቁን ተቃራኒው ምንድን ነው? የውጭውን የፈጠረ የውስጡን ስለፈጠረ ሁለቱም ንጹሕ መሆን አለበት ነው ጌታ ኢየሱስ ያለው። ስለዚህ ነገር ግን በውስጥ ያለው ምጽዋት አድርጋችሁ ስጡ። እግዚአብሔር የቱን ነው የሚፈልገው? ከውስጥ። ውስጥ ግን የተቀመጠው ምንድን ነው? ቅሚያ። ቅሚያ ማለት ከሌላው ዘርፎ ማምጣት ነው፣ በኃይል ቀምቶ ማምጣት ነው። ውስጥ ያለው ቅሚያ ነው። ክፋት ይላል። ክፋት ምን አይነት ክፋት የሚለውም በማቴዎስ ነው የምናየው። ስስት በሚለው እዩት። ቅሚያ ከሌላው ዘርፎ ማምጣት ነው። ስስትስ አለመስጠት ነው አይደል? የራስን አይሰጥም፣ የሌላውን ደግሞ ይቀማል። ለምን ወስዳል እኮ አይደለም። ውስጣቸው ያለው ቅሚያ ደግሞ ስስት፣ ሰልፊሽነት፣ ሌላው ተቸግሮ በሚያይ ጊዜ ምንም የማይመስለው እንደዚህ አይነት ነገር ውስጣቸው አላል። የዚህ ተቃራኒው ምን ሆነ? የውስጡን ምጽዋት አድርጋችሁ ስጡ። አያችሁት? ቀምታ አታጉር፣ ወይም ያለህን አምቃት ስስት፣ ይልቁን ሰጪ ሁን። በጣም የሚገርም ነገር እኮ ነው። ነገር ግን በውስጥ ያለውን ምጽዋት አድርጋችሁ ስጡ። ውስጥ በቃ ያከማቻችሁትን አሁን ጌታ በልባቸው ውስጥ ለሌላው የሚሰጥ ነገር እንዲኖራቸው ነው እዚህ ጋር እየነገራቸው ያለው። ያን ጊዜ ሁሉ ንጹሕ ይሆናል ይላል። እና ፈሪሳውያን እዚህ ላይ ግብዝነታቸው ነው የተገለጠው። በቃ መስለው መታየት፣ ከውጭ ጥርት ያሉ መንፈሳዊ መስለው መታየት። እግዚአብሔር ዛሬም በክርስትናው ዓለም እንዲህ አይነቱን ማስመሰል ጌታ ያስወግድልን። በእውነቱ እውነተኞች እንድንሆን ውጭው ከውስጡ ጋር እንዲስማማ። አፍአዊነት የምንለው ይሄ ነው። ውጫዊነት ማለት ነው። አፍአዊነት ማለት ውጫዊ ነገሩ የሚመስል ንጹሕ የሚመስል አይደለም መሆን ያለብን። እግዚአብሔር የውስጡን ይፈልጋል። ልጄ ልብህን ስጠኝ ነው የሚለው፣ ውስጥህን ስጠኝ ነው የሚለው። ከዚህ በኋላ ደግሞ የወዮላችሁ ፍርዶች ይመጣሉ። የወዮታ ፍርዶች፣ አምስት ፍርዶች እዚህ ላይ ተከታትለው ይነገራሉ፣ ለፈሪሳውያንም ከዛ በኋላ ለሕግ አዋቂዎችም ማለት ነው።
ነገር ግን እናንተ ፈሪሳውያን ከአዝሙድና ከጤናዳም ከአትክልትም ሁሉ አስራት ስለምታወጡ ፍርድንና እግዚአብሔርን መውደድ ስለምትተላለፉ ወዮላችሁ። ነገር ግን ሌላውን ሳትተው ይሄን ልታደርጉ ይገባችሁ ነበር። እናንተ ፈሪሳውያን በምኩራብ ከበሬታውን በርበ በገበያም ሰላምታ ስለምትወዱ ወዮላችሁ። እናንተ ግብዞች ጻፎችና ፈሪሳውያን ሰዎች ሳያውቁ በላዩ የሚሄዱበት የተሰወረ መቃብር ስለምትመስሉ ወዮላችሁ ወዮላችሁ። አሁን ጭራሽ ወደ ወዮታ ፍርድ መጣ። ከዚህ በፊት ማንነታቸውን ነበረ በቃሉ ብርሃን እየገለጠ ያለው። እነሱ ብርሃኑን ወደ ውስጥ አስገብተው ራሳቸውን በዛ ብርሃን ማየት ካልቻሉ ኢየሱስ ያበራባቸው ምንም ጥያቄ የለው። እንደሱ ነው ያደረገ ያለው። ያችን ሴት ስታመነዝር ተገኝታለች ብለው አመጡ አይደል? ከህጉን ያውቁታል ተቀሱ። ሙሴ በህግ አዞናል ተወግራ እንድትሞት ይላል ሙሴ። አንተ ምን ትላለህ? ስለዚህ ምን ያደረገ ያንኑ ህግ ወስዶ ራሳቸው ላይ አበራው። ከናንተ ኃጢያት የሌለባት ይውገራት። ከሙሴ ጋር እኮ ተስማምቷል አይደል? ይሄን ኃጢያት የሰራ ተወግሮ ይሙት አይደል? እሱን እኮ ነው ያጸደቀው። ግን ማውገር የሚችለው ማን ነው ነው ጥያቄው? ከናንተ ኃጢያት የሌለበት ሲባል የሌለበት የለም። ስለዚህ ያንኑ የህግ ብርሃን ራሳቸው ላይ ያበራባቸዋል። እንደዚህ ነው። አሁንም በቃ ያበራባቸው ነው። ማንነታቸውን እየገለጠው ነው ጌታ ኢየሱስ ክርስቶስ። መግለጥ ብቻ አይደለም ግን ወዮላችሁ የፍርድ ቀን አለ እያላቸው ነው። እና አሁን አንዱ ምንድነው እዚህ ስፍራ ላይ መጀመሪያ የቀረበው ወዮታ፣ በቃ ይሄ ጥቃቅን ነገር ላይ ትኩረት መስጠት፣ ዋናውን ነገር መተው። ይሄ አሁን እስኪ ያስቡት አስራትን በተመለከተ በቃ ከዋናው እኮ ገቢያቸው ላይ አንድ አስረኛ ማውጣት አንድ ጉዳይ ነው። ግን የድረስ ወርደዋል ይሄን ሲጠነቀቁ ይኸው አዝሙድ፣ ጤናዳም። እስቲ እነዚህ ነገሮች እንደው በእኛ ማህበረሰብ እንኳን እንዴት ነው የሚታዩት? እንደ ትልቅ ንብረት ነው የሚታዩት? የትም የሚገኙ አይደል? ደጅ በረንዳ ላይ ምናምን አይደል? እንደ አሁን በትንንሽ እንትን እኮ ነው አሁን ቤት ውስጥ ሁሉ እኮ የሚሆን ነገር ነው ጤናዳም። አሁን ለሻዩም ለምኑም እዚህ ቡና የምታፈላው ሁሉ እኮ አላት። የትም የምታገኙ ትንንሽ ነገር ነው። ጥቁር አዝሙድ ምናምን አሁን በጣም ትንንሽ። ግን ዋናውን ምኑን? ፍርድንና እግዚአብሔርን መውደድ ስለምትተላለፉ ጠቅላዩን ህግ። ከህጉ ማናቸይቱ ትበልጣለች ብሎ ሲጠይቅ ጌታም የሰጠው መልስ ምንድን ነው? እግዚአብሔር አምላክን በፍጹም ነፍስ በፍጹም ሐሳብ ውደድ፣ ባልንጀራህንም እንደ ራስህ ውደድ። ይሄ ነው። በእነዚህ በሁለቱ ትእዛዛት ህግም ነቢያትም ተሰቅለዋል። ያም ባለፈው ያጠናኑ ምዕራፍ 10 ላይ የህግ አዋቂ ዘላለም ህይወት እንዲወርስ ምን ላድርግ ሲለው በህጉ ምን ትላል ምን ታነባለ ብሎ ለራሱ መለሰለት። በትክክል ነው የመለሰው። እግዚአብሔርን መውደድ፣ ባልንጀራን መውደድ፣ ዋናው ነገር ይሄ ነው። ይሄንን ትተው አዝሙድ ለቀማ ጤናዳም ቀጠፋ ውስጥ የገቡ ሰዎች ናቸው አስራት ለማሟላት። ይሄ እኮ ነው አስመሳይነት። አያችሁት? ግመልን እየዋጡ ትንኝን ማጥራት። ትንኝ የሚያይን አላቸው፣ ግመልን አያዩ። በጣም የሚገርሙ ሰዎች ናቸው። ጌታ ገለጣቸው። በቃ ምን አይነት ሰዎች እንደሆኑ ምሳሌው ራሱ በጣም ገላጭ ነው ወገኖቼ። እንደዚህ አይነት ሰው ግን ወዮት አለበት ወገኖቼ። ዋና ነገር ሊኑረን፣ ከዛ ጥቃቅኑ ከበዛ ስር ይመጣል። እግዚአብሔርን መውደድ፣ ፍርድን፣ ፍትህን የምናረግ ከሆነ እኮ የዛ ውጤት ሆነው ይገለጣሉ እነዚህ ጥቃቅኖች እኮ። እና በዋናው ነገር ላይ ልባችንን እንፈትሽ። ቀጥሎ የከበሬታውን በሬ በቃ ታይታን መፈለግ ነው። ታይታን መፈለግ ምኩራብና ገበያ ቦታ። አሁን ሁለቱ ቦታዎች ምኩራብ የሃይማኖት ቦታ ነው፣ ገበያስ የሲቪል አይደል የንግድ የኢኮኖሚ ቦታ ነው። በቃ ቢዝነስ ነው እዛ ያለው። እና መቼም የሃይማኖት መሪዎቹ እነዚህ ፈሪሳውያኑ ሁሉም ቦታ ይገኛሉ።
ለጸሎትና መጻሕፍት ለመስማት ምኩራብ ይሄዳሉ። ደግሞ መቼም ሰው ናቸውና አንዳንድ ቃም ለመግዛት ከፈለጉም እንዲሁ ዞር ዞር ለማለት ገበያ ሊሄዱ ይችላሉ። ሁሉ ቦታ ሲሄዱ ግን እዩኝ እቃ ሰው አቴንሽን እነሱ ላይ እንዲያደርግ ሰው እንዲያያቸው እንዲያከብራቸው ይፈልጋሉ። ምኩራብ የሚከደው መጻሕፍት ለመስማት ጸሎት ለመጸለይ። እነሱ ግን የከበሬታ ወንበር ወንበር አልተባለም የከበሬታ ወንበር ወንበርማ ያው ለሁሉም ይዘጋጃል አረፍ ብለ እግዚአብሔር ቃል ሊሰሙ ይችላል። እነሱ ግን ሰው የተቀመጠው አይኑን እንዲያሳርፍባቸው ምን ይፈልጋሉ? የከበሬታ ወንበር አቴንሽን ነው የሚፈልጉት። በቃ ሰው እንዲያስብ በቃ እንዲያከብራቸው ክብርን ነው የሚፈልጉት። ገበያ ገበያ ሲኬት ትርምስ ነው። እዛ ወንበር ያዋጣል ገበያ ላይ ገበያ ላይ ወንበር ዝቁጭ ቢል ገፋፍቶትም ሊሄድ ይችላል። ገበያ ላይ ያለው ምንድነው? በጣም ትርምስ ነው። ገዥው ሻጩ ምኑ በቃ እንደዛ ነው። እዛም ያዋጣው ምንድነው? ሰላምታ ማብዛት። በቃ ያንንም ሰላም ሲሉ ከገጠር የመጣውንም ሰላም ነጋዴውንም ሰላም ሲሉ ገዥውንም ሰላም ሲሉ ያንንም ሁሉም ሲሰግድላቸው ሁሉ ብቻ መስቀለኛ መንገድ ላይ መቆም ነው ለዚህ ሁሉንም ሰላም ማለት። ገበያ ላይ አየናቸው ቆሳቸውን እየተባሉ መወደስ ይፈልጋል። ይሄ እንግዲህ በህዝብ አቴንሽን እንዲህ መወደድ እንደዚህ እንደዚህ ቆኑ። ዛሬም ክርስትናው ዓለም እኮ እግዚአብሔር ይታደገን በእውነት በጣም በአቴንሽን መፈለግ በቃ ሰው እንዲሰግድላቸው እንዲያከብራቸው በጣም እንዲወደሱ መፈለግ እንዲህ አይነት ነው ጠባዩ። ቀጥሎ ደግሞ ያለው የዮታ ፍርድ ምንድነው? በመቃብር ናችሁ ነው የሚላቸው። እዚህ ላይ እናንተ ግብዞ ጻፎችና ፈሪሳውያን ሰዎች ሳውቁ በላዩ የሚሄዱበት የተሰወረ መቃብር ምን ማለት ነው? በሌላው ላይ ያላችሁ ተጽዕኖ ሰውን የሚያረክስ በቃ የሚያሳድፍ በእናንተ ውስጥ ያለው ማንነት በድን ህይወት የሌለው ማንነት ነው ያላችሁ። ያ ደግሞ ለራሳችሁ በድን መሆናችሁ ብቻ ሳይሆን ተሰውራችሁ እምታረክሱ ናችሁ ማለት እኮ ነው። ሌላው ሳያውቅ እናንተን እየረገጠ ይረክስባችኋል። በድን እየነካ ነው። ከዚያ ነሰቃ ላይ ገልጻቸውም። ከዛ አንዱ ህግ አዋቂ ምሁር ሊቅ ደግሞ መጣ። ከህግ አዋቂዎች አንዱ መልሶ መምህር ሆይ ይህንን ማለትህ ደግሞ እኛን መስደብህ ነው አለው። ስለ ስድብ እሱ ይነግረዋል። ይሄ ቀጥታ መናገሩ ስድብ መሆን አለመሆኑ ጌታ ኢየሱስ ክርስቶስ አያውቅም። በጣም የሚገርም እኛ መስደብህ ነው አለ። ስለ ተነካ ነው እራሱን ቆጠረ። አሁን ያው ብርሃን መልሶ እራሱ ላይ ወደቀ። ቀጥሉ እርሱም እንዲህ አለ እናንተ ደግሞ ህግ አዋቂዎች እነሱ የሚያረጉትን ደግሞ በተለየ መንገድ ሲነግራቸው እናያለን። አስቸጋሪ ሸክም ለሰዎች ስለምታሸክሙ ራሳችሁ በአንዲት ጣታችሁስ እንኳን ሸክሙን ስለማትነኩት ወዮላችሁ። በጣም ይገርም ስትሮንግ የሆኑ ቃላት ናቸው። ለሰው ምንድን ነው የሚያደርጉት? አስቸጋሪ ከባድ የሆነ ሸክም ምን ያደርጋሉ? ለሰው ያሸክማሉ። ማሸክም ነው ለሰው። ለራሳቸውስ እንኳን መሸከም መንካት ስለማትነኩት እኮ ነው የሚለው። እንኳን ሊሸከሙት አይነኩትም። እንዲህ ናችሁ እናንተ። በቃ ህጉን ታውቁታላችሁ። ስለምታውቁት ወስዳችሁ በዚህም በዛም ብላችሁ ብዙ ቀንበር ትጭናላችሁ፣ ብዙ ሸክም ታሸክማላችሁ። እናንተ ግን እንኳን ልትሸከሙት በጣታችሁ መንካት እንኳን አትፈልጉም፣ ለሌላው ብቻ ነው የምታደርጉት ብሎ ይሄንንም አንዱ የወዮታ መነሻ አደረገው። ቀጥሎ የዚህ ውጤቱ ምን ሆነ? አባቶቻችሁ የገደሏቸውን የነቢያትን መቃብር ስለምትሰሩ ወዮላችሁ። ለምንድን ነው መቃብሩን የሚሰሩት? አያችሁት? እነዛ ነቢያት የቀደሙት አባቶቻቸው የገደሏቸው ነቢያት የእግዚአብሔርን ሕግ በግልጥ ይናገራሉ። እና ለምን ገደሏቸው? እንዴ ያንን ብርሃን እያበሩባቸው አስቸገሯቸው አይደል? ቃሉን ሲናገሩ ማንን ነው የሚመለከተው? እነሱን ስለሚመለከት ይሄ ሰውዬ ዝም ብሎ እግዚአብሔር ቃል እየጠቀሰ እኛን እኮ እንደው አጋለጠን ነው አይደል? ስለዚህ የሚሻለው ምንድን ነው? ማስወገድ ነው።
ከዛ ልጆቻቸው ደግሞ መቃብር ሰሩ። ምን ይያሉ ነው? በጌታ እይታ በእነሱ እይታ ሊመጻደቁባቸው ይሆናል። እኛ አባቶቻችን ብንኖሩ አንገላቸውም ነበር የኛ ነቢያት ሊሏቸው ነው የሚሉትን ግን አሁንም ማያደርጉን በተግባር አሰው። ስለዚህ ምን ይያደረጉ ነው? መቃብር ሲያስገጡ እሰይ እንኳን ሄዳችሁልን ችግር የለው ለእናንተ መቃብራችሁን እናስገጣለን የምትናገሩትን ባንሰማም በዚህ ተጽናኑ እያሏቸው ነው። በሌላ ሳይድ እየሰደቧቸው ነው። የተናገሩትን ቃልና የተነበዩትን ትንቢት የእግዚአብሔርን ፍርድና እውነት አይፈልጉትም። ለነሱ የሰዎቹ መኖር አይመቻቸውም። ስለዚህ አለመኖራቸው ይሻላቸዋል። ስለዚህ ለነሱ ጥሩ ነው አሁን አለመኖራቸው። ስለዚህ መቃብር ማስጌጥ ይሻላል። አረንዲ እንደውም በቃ ሞተዋል እነሱ እውቅና የሰጡኮ የሉም። ከተናገሩት ህግና ትንቢት ጋር አብረው የሉም። ይሄው መቃብራቸው ያጌጠ መቃብር አላቸው እንደማለት ነው። በጌታ እይታ እንደዚህ ነው። ሌላው እንደፈለገው ነው። ኢየሱስ ግን ያየው ይሄን ነው። ልባቸውን የፈተሸ የልብን ምክር የሚያወጣ ውስጥን አብጠርጥሮ የሚያውቅ ስሜታቸውን እንደዚህ ነው የሚገልጸው። እንግዲህ ለአባቶቻችሁ ሥራ ተመሰክራላችሁ ይልና ተስማማላችሁ ይላል። እነሱ ገድለዋቸዋል፣ እናንተ ደግሞ መቃብራቸውን ትሰራላችሁ። ስለዚህ ሁለቱ በአንድ ምድብ ነው የቀረበው። መግደልና መቃብር መስራት አንድ ነው ነው የተባለው። መስማማት ነው ነው የተባለው። በጌታ እይታ እንደዛ። ጥበብ ግን ምን አለች? ስለዚህ ደግሞ የእግዚአብሔር ጥበብ እንዲህ አለች። ስለዚህ ደግሞ ብሎ ነው ደግሞ የሚቀጥለው። ይሄንንም የሚመለከት ነገር ነው የሚናገረው። ምን አለች? ወደ እነርሱ ነቢያትንና ሐዋርያትን እልካለሁ፣ ከእነርሱም ይገድላሉ ያሳድዱማል። ዓለም ከተፈጠረ ጀምሮ የፈሰሰው የነቢያት ሁሉ ደም ከአቤል ደም ጀምሮ በመሰዊያውና ቤተ መቅደሱ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ እንዲፈለግ፣ አሁን እላችኋለሁ ከዚህ ትውልድ ይፈለጋል። ከባድ ነው ይሄ። ደም በደም ነው በቃ አሁን እዚህ ጋር እየተነገረ ያለው። ከአቤል ደም ተጠያቂነታቸው በጣም ከባድ የሚሆነው ከአቤል ደም ጀምሮ ነው። የሃይማኖተኞች ናቸው። አቤል እኮ መስዋዕት አቅራቢ ነው አይደል እንዴ? በዚያ አኩርፎ አይደል ወንድሙን የገደለው? ከዛ በኋላ የሃይማኖት ሰዎች እግዚአብሔር ላካቸው ነቢያት ገደሉ። አሁን ደግሞ ልጁን ይገላሉ፣ ራሳቸው ይምላሉ። ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው ይወስናሉ። እና ደማቸው ይፈለጋል ማለት እንግዲህ አስቡት እየሆነ ያለው። በታሪክ 70 ዓመተ ምህረት ላይ እንመልከት። ጌታ ኢየሱስን ሰቀሉ። እነሱንም ሮማውያን ዙሪያውን ነው አይደል የሰቀሏቸው? በስቅለት ነው የቀጧቸው ብዙዎቹ። ከዛ በኋላ በሁለተኛ ዓለም ጦርነት ወይም በሌላም በታሪክ ሁሉ ብዙ እየከፈሉ ነው። ግን ከዚህ የሚበልጥ አለ። ወደፊት አጥፊው ይመጣል፣ የሰሜኑ ንጉሥ ይመጣል። ሁለት ሶስተኛው ከሁለት ክፍል ተቆርጠው ይሞታሉ ይላል ቃሉ ሲናገር። ስለዚህ ይሄኛው ፍርድ እንዲሁ በገሃነም ወይም በሌላ ቦታ ላይ የሚደረግ ፍርድ አይደለም። እዚሁ ምድር ላይ ላፈሰሱት ደም ሁሉ ተጠያቂ ለሚሆኑበት ነገር ሁሉ ያ ትውልድ ዋጋ እንደሚከፍል ፍርድ ነውና ጽድቅ ነውና እንደሚሆን ነው የሚናገረው። ቁጥር 52 እናንተ ሕግ አዋቂዎች የእውቀትን መክፈቻ ስለወሰዳችሁ ወዮላችሁ፣ ራሳችሁ አልገባችሁም የሚገቡትን ትከለክላላችሁ። መክፈቻ ለምንድን ነው የሚሰጠው? ይኸውላችሁ ቁልፍ ብቻ አይደለም የሚለው እዚህ ጋር ቃሉ በጥንቃቄ ነው የተነገረው። መክፈቻ ነው የሚለው፣ የእውቀት መክፈቻ። መክፈቻ ከተባለ ሐሳቡ ምንድን ነው? ከፍቶ ማስገባት ነው። ስለ መዝጋት ሳይሆን ስለ መክፈት ነው እዚህ ጋር ማሰብ ያለብን። የእውቀትን መክፈቻ ተቀበላችሁ፣ ስለ ተቀበላችሁ ወዮላችሁ። መቀበላቸው ምን ችግር አለው? አልተገለገሉበትም ወይም ተገቢውን ስራ አልሰሩበትም። ምንድነው ያው እናንተ ራሳችሁ አልገባችሁም። ከፍቶ መግባት አንድ ጉዳይ ነው። ኦኬ እሺ፣ እነሱ አይግቡ፣ ቢያንስ እንኳን ለሌላው ጊቭ ወይ መንገድ መስጠትና የሚገቡት እንዲገቡ ማድረግ አንድ ጉዳይ ነው። ግን የሚገቡትን ትከለክላላችሁ። በማቴዎስ ላይ ምን አለ? መንግስተ ሰማያትን በሰው ፊት ስለምትዘጉ
ይሄ በጣም አደገኛ ነገር ነው። ወዮላችሁ። ስለዚህ አመክፈቻ ይዘው አለመጠቀማቸው እና ወደ እግዚአብሔር ሐሳቡ ሰዎች እንዳይገቡ መከልከላቸውን የሚናገር ነው። እነዚህ ሁሉ የወዮታ ቃላት ተነግሯል። ሶስቱ ለፈሪሳውያን፣ ሁለቱ ደግሞ ለሕግ አዋቂዎች፣ ያው ሁለቱም አንድ ቡድን ናቸው፣ ለነሱ የተነገረ ነው። ይህንን ሲናገራቸው ጻፎችና ፈሪሳውያን በአፉ የተናገረውን ሊነጥቁ ሲያደቡ እጅግ ቃወሙና ስለ ብዙ ነገር እንዲናገር ያነሳሱ ጀመር ይላል። ያው ሰውየው የሰደብከን እኮ ነው ብሎት ነበር እና አሁን በጣም በኃይል ነው እየተናገረ ያለው። ምን ማነሳሳት ያስፈልጋል? እንደገና እንዲጨምር ማለት ነው። ለክስም የሆነ ነገር ቶሎ ለመመዝገብ እኮ የሆነ ተንኮስ እያደረጉ እንዲናገር ማድረግ ነው የፈለጉት። ምንም እኮ እሱ በግልጥ እየተናገረ ነው። ቀጥሎ ራሱ ከፈሪሳውያን ግብዞ ከግብዝነታቸው ተጠበቁ እያለ እኮ ይናገራል። ከፈሪሳውያን እርሾ ተጠበቁ እያለ ወደፊትም ታገኛላችሁ። ከመንግስት ጋር ለማጣላት የሚሸምቁበትን ልከውበታል። ለቄሳር ግብር መስጠት ተፈቅዷልን አልተፈቀደም ወዘተ፣ ሌላም ሌላም ነገር። ለመክሰሻ የምትሆን ነገር ለማግኘት ያልፈነቀሉ ድንጋይ የለም። እሱ ግን ይፈራቸዋል። ራሱን አዘጋጅተዋል። እንደ አውራው በግ ፊቱን ወደ ኢየሩሳሌም አቀና። ሌሎቹም በጎች አውራው በግ እንደሚመራ እሱ ከፊት ሆኖ ጌታ ኢየሱስ ወደ ሞት ፊት ለፊት ሄደ። ፊቱን ወደ ኋላ ያልመለሰ አይደለም እንደ ጌታ ኢየሱስ ክርስቶስ። ምን ይላል ቃሉ? ወደ ኢየሩሳሌም ሊወጣ ይቀድማቸው ነበር። ምንም ማጥመድ ማነሳሳት ምናምን አያስፈልግም። በቃ በሚያደርገው ነገር በቂ ነገር አላቸው ከፈለጉ። ግን እውነት ናትና ጌታ ኢየሱስ ክርስቶስ ስለ ጽድቅ መከራ ይቀበላል፣ ደግሞም በቀራኔው መስቀል ላይ ስለ ኃጢአት መከራ ይቀበላል። ይሄ ከዚህ ፊቱን አልመለሰም። ስሙ የተባረከ